ሰላም ሰላም ዶቼ እንዴት ናችሁ? እቺን የመሰለች የመብራት ዲኮር አሳያችኋለሁ። ተከታተሉ። ወደ አሰራሩ እንሄዳለን። የሚያስፈልገን ካርቶን ነው። በዚህ ስለን የምናዘጋጀው ካርቶን ያስፈልገናል። ይሄ ደግሞ የምንቆርጥበት ያስፈልገናል እና ግሉ ብሩሽ ነው የሚያስፈልገን። ወደ አሰራሩ እንሄዳለን። ተከታተሉኝ። ይሄንን ቀስ አድርገን እጃችንን ተጠንቅቀን እንደዚህ አድርገን እቺን ግሏን እንደዚህ እንቆርጣታለን። ቀስ አድርገን እቺን እንደዚህ ያስተካክልን እጃችን እንዳንል መቁረጥ ነው። ዙሪያውን እያየን ቀስ አድርገን እያየን እንዳይለን ቀስ አድርገን መጠንቀቅ ነው። እጃችሁ ተጠንቀቁ። ሰከን በዘዴ እስማዘና እንደዚህ ቻገና እናወጣታለን። ሰገችን ቁርጥ አድርገን የሚጣል ስንት ካርቶን አለ። የሚጣል ካርቶን ማንኛውም ካርቶን ይጠቅማል። አያችኋት? ቻውን አረጊ ካርቶን ነው የጣለች ካርቶን። ያው እንደዚህ አድርገን በእንደዚህ ቅርጽ አድርገን እቺ በቃ እየቆራረጥን እንደዚህ እንደምናወጣው እቺ ነው የምትቀጥለው። አሁንም እንደዚህ ተቆርጣለች። ቀስ አድርገን ቆርጠን እንደዚህ ቻገን እንደዚህ ቻገን እናወጣታለን። ተጠቀቅ ደርሶች ተጠቃች እንትኗ ካርቶኗ ቀስ አድርገን ደብል የሆነ ደግሞ የበለጠ ይመረጣል። ምክንያቱም ስስ ስለማይሆንብን ወፈር ስለሚልልን እሱ ቆንጆ ነው የሚሆንልን። ደብል ካርቶን ምረጡ። ያፍችት እንደዚህ ቻገን በኋላ እናጣብቃታለን። እቺን እንደዚህ እናደርጋለን። እቺን እንደዚህ ቻገን ቆርጣታለን። አሁን ግላችንን ነገር ቀስ አድርገን ግላችንን እናጣብቃለን። ይሄ ግሉ ያስፈልገናል። ነጩን ግሉ ያስፈልገናል። መጀመሪያ ነጩን ግሉ በካርቶን አገር እቺ ነጯን ግሉ እቺን ባለፈው ማሳይቻችኋል። እቺን ቀስ አድርገን በብሩሽ አድርገን ወሷ አድርገን እናጣብቃለን። ቀላልናት ያቸትችን ቻት እናወጣና እቺን እንደዚህ ያደረግን ዳርዳራ ጋር እንደዚህ እየቀባን እዚህ ጋር ያው እንደዚህ ማጣበቅ ነው የሚጠበቅብን። ያው እንደዚህ ጠብጠብ እያደረገን እናጣብቃታለን። ያው ችልስቻገን እናጣብቃታለን። ጫን እንላታለን። እቺ የተቀደለችብን እንደዚህ ድርብ አድርገን ውስጡ ጠንካራ ነው የሚሆነው። እንትኑ ኃይለኛ ነው። ጠንክር ይላል። የወረቀት እንትን ስለሆነ ግሉ ስለሆነ አይጎዳም። ከነጭራሹ እንትኑ ነው ምንድነው የሚባለው ወረቀቱን ያጠነክራል እንጂ ምንም እንትን አይልም። መቀባት ነው ችግር የለውም። እንደዚህ ቅብት ታጉት እንትን ይላችኋል። ወረቀቱ ራሱ ከውስጥ ክፍተት ስላለ ክፍተቷን ድራፋ እንደዚህ ሙሉ ታቋት በቃ
የሚቀጥለው እንደዚህ አድርገን እንደዚህ እንደርባለን። ድርድር እያደረግን አሁን እቺንም እንደዚህ አድርገን እንደፍናታለን። ያው እንደዚህ እያደረግን እንደዚህ እያደረግን እንደዚህ እያደረግን እቺን እንደዚህ እናስተካክላታለን። እንደዚህ አድርገን የወረቀት ስለሆነች እንደዚህ እናደርጋታለን። ስፕሬይ ረስቼ ነበር። ስፕሬይ ያስፈልጋል፣ ጥቁር ስፕሬይ። ከዛችን የመጨረሻዋን እንደዚህ እንዘጋለን ማለት ነው። እዚህ ጋር እቺን ጠብጠብ እያደረግን እቺን እንደዚህ እንዘጋለን ማለት ነው። ይሄ በኋላ ስፕሬይ ስለሚደረግ ግሉ ይጠፋል። አሁን እንደዚህ አይነት ስንት ያስፈልገናል? 12 ያስፈልገናል። ያው እዚህ ጋር ታያችኋል እቺ እንደምታምር እንደዚህ አድርገን 12 ያስፈልገናል። 12 ያስፈልገናል። ያው 12 እንደዚህ ያስፈልገናል። ቅርጿን እንደምንም ብላችሁ እናንተ እንደዚች አድርገን 1 2 3 4 5 እንደዚህ አድርገን 5 እንስላለን። ከዛ ከውስጥ ደግሞ 5 አድርገን 1 2 3 4 5 6 ጊዜ እንደዚህ እያደረግን አገን መቁረጥ ብቻ ነው የሚያስፈልገን። በቃ በጣም ቀላል ነው። ስላላችሁ ልክ እንደዚህ ስላላችሁ አያችሁት። ልክ እንደዚህ ስሉና ካርቶናችሁን በካርቶናችሁ ካርቶናችሁ ላይ ታደርጋላችሁ። ከዛ የዛችን ቦታ እንደዚህ ላይ ካደረጋችሁ በኋላ አትስሉ። ጠቅ አድርጋችሁ በመርፌም ቢሆን ባያገኛችሁት ነገር ጠቅ ስታደርጉ 5ቱን ቦታ ጠቅ ይደረጋል። ከዛ ምን ታደርጋላችሁ? አሁንም የሚቀጥለው ዙር እንደገና እንደዚህቹ ጠቅ አድርጋችሁ ቀዳዳ ማብጀት ነው። ልክ እንደዚህ። ከዛ እሱን በማስመሪያ ያሰመራችሁ እንደዚህ ሰራላችሁ ማለት ነው። ቆርጣችሁ ታዘጋጃላችሁ። አሁን እንግዲህ ወደ ማገጣጠሚያ ነው እንሄደው። ማገጣጠሚያ ደግሞ አሳያችኋለሁ። ተካፈሉኝ። እናገጣጥማለን። እቺ እንደዚህ እስከምደርቅ ድረስ እንተዋታለን። ጭንቅስ ያን እናገጣጥማለን ማለት ነው። በጣም ቀላል ነው። እዛችን እሻገም እናደርጋለን። እንደዚህ እያስተኛን ነው የምንሰራው። እንደዚህ እያስተኛን ነው የምንገጥመው። እንደዚህ እያደረገን እቺ እንደዚህ እሻገን ነው የምንገጥማት። እቺን ከዚህ ጋራ እንደዚህ እያስተኛን ነው የምንሰራው። ተከታተሉኝ። እቺን ቀስ አድርገን እቺን ጫናገን እቺን እንደዚህ እያደረግን ማሳየቻችኋለሁ እንዴት እንደሚያምር። እቺን እሻገን ቀስ አድርገን እቺን እናስተኛታለን። ጫን እናደርጋታለን። እንዳያስፈልገው ጫን ትንሽ ማለት አለባት። አያችሁት? ጫናገን መያዝ አለበት። ያስፈልገዋል ሰዓት ትንሽ ጊዜ ያስፈልጋላችሁ። አያችሁት? ያስፈልጋል እስከሚደርቅ ድረስ እንስቻገር እናገናኛለን። ካርቶን አትጣሉ። ካርቶን ያስፈልጋል። ይሄን የመሳሰለ ጌጥ እንሰራለን ማለት ነው። ከዛችን ስንጨርስ ስፕሬይ ሲደረግ ያያችሁት አለ ቅድሟን እንዴት እንደሚያምር። ከዛ ቆንጆ የሳሎን ጌጥ ነው ማለት ነው። ሲያላችሁ እጃችሁን እንዳይላችሁ እንደዚህ ያደረገን እንደዚህ ያደረገን ነው የምሰራው። ተጠንቀቁ። ተከታተሉኝ። ቀስ አድርገን እንደዚህ ጉላችንን እንደዚህ አድርገን እናደርጋለን። እጃችሁ ተጠንቀቁ። እንደዚህ ይቆማል። እንደዚህ ቀስ አድርገን እናቆማለን። እቻት እንደዚህ እናረጋታለን። ልክ እንደ ኳስ ነው የሚሆነው። ቅድም ታሳያችሁ ሰርክል ነው የሚሆነው። እንደዚህ አድርገን ማጣበቅ አለብን። እንደዚህ እናደርጋለን። እንደዚህ ያያችሁት ልክ እንደዚህ ነው የምናረጋት። እንደዚህ እናደርጋለን። አንድ እናደርግና እቺ ዙሪያዋን እዚችም ነው የምናደርገው። ልክ እንደዚህ ያያችሁት
እንደዞሮ አንድ እዚህ ጋር ከታች እናደርጋለን 1 2 3 4 አድርገን እንደዚህ ነው የምናደርገው እዛም ቀጥሏን ቀስ አድርገን ከዚህም ጋር ነው የምናያይዘው እጃችሁ ተጠንቃችሁ ሙሉ ነው እቺ እንደዚህ ቀስ አድርገን እቺ እንደዚህ አድርገን እግላችንን እቺ ወደዚች እግላችንን እቺ ወደ ላይ እግላችንን እናያይዛለን ቀስ አድርገን እቺ እንደዚህ አድርገን አሁን እቺን እንደዚህ አድርገን እያቻት እቺም ወደዚች ተጠንቀቁ እጃችሁን እቺኛው ወደዚች አድርገን በዘዴ ነው የምናያይዘው እንደዚህ አድርገን ቀስ አድርገን እጃችን እንዳንቃጠል አያቻት ልክ እንደ ኳስ ነው የምትሆነው ያው እንደዚህ እናደርጋና ያዟዟርን እቺን ክፍተት ያላትን ቦታ ቀስ አድርገን በግሉ እንደዚህ እናጣብቃታለን ሸገን እናጣብቃታለን እያደረገን በግሉ እንደዚህ እናጣብቃታለን እጃችን መጠንቀቅ ነው ያስፈልገናል ዘገን በቃች ጫፍጫፋን ልጅያገን ዘዴ እናደርጋት በጣም ቆንጆ እንትናት ተጠቀሙ ወረቀት ነው ቢሆንም ግን በጣም ቆንጆ ነው አያችሁት ልክ እንደ ኳስነች ያው ቅድም የሰራናትን ለምን እናረጋታለን እዚህ ጋር ቀስ አድርገን በራሷ በሰርክሏ እንደዚህ አድርገን መስራት አያችሁት እንደዚህ ለምንገጥማት እንደዚህ እንደ ኳስ ተታች ማለት ነው እንደዚህ አያችሁት አሁን እሷ ምን እናረጋታለን ቀስ አድርገን እዚህ ጋር ገን እናደርጋለን ማለት ነው ለዚህ አገን እንደዚህ አድርገን እናጣብቃታለን አያችሁት ክሎዝት አያችሁ ይታያችኋል ጨረስኩኝ ልክ እንደ ኳስ ነው ልክ እንደ ኳስ አያችሁት እዚች ጋር መሀል ላይ እዚህ ጋር ክፍተት መኖር አለበት ያው እንዴት እንደሚያምር አያችሁት እቺን አሁን በቃ አምፖል ውስጥ አድርገን ልክ እንደዚህ ማለት ነው ቆይ እንዴ ላሳያችሁ እቺን እዚህ ጋር ፍድና አድርገን ይያት እንዴት እንደምታምር አያችሁት ልክ እንደዚህ ተሸፈና አድርጋችሁ ይሄው አያችሁት እንዴት እንደምታምር የመብራት እንትነች ማለት ነው ይሄው ሰብታችሁ ተጠቀሙ ሰብስክራይብ ሼር ማድረግ አትርሱ ወዳችኋለሁ ሀገራችን ሰላም ያርግልን ባይ